የምትመለከቱት ፎቶ አንድ ህፃን የሆነ ዜጋ ጉድጓድ ውስጥ ገብቶ ያንን ህፃን ለማውጣት ሲባል የተቆፈረ ጉድጓድ ነው። እየቆፈሩን ነው ታቁታላችሁ። እዚህ ድረስ ነው የዜግነት ውድነት ያለበት ሀገር። እዚህ ጉድጓድ ስንት ሰው ነው የገባው? አንድ ሰው፣ ያውም ምን ህፃን። ወደኛ ሀገር ስንመጣ አንዲት እናት በአንድ ቀን 5-6 ልጇን እያጣች በአንድ ጀንበር 6 ከመቶ ሰው በላይ እየሞተ የት እዚህ ከኛ ሀገር አያችሁት ያለው ልዩነት። እዛ ጋር ለአንድ ህፃን ተብሎ ጉድጓድ ይቆፈራል ለማውጣት፣ እዚህ ጋር ያለው ደግሞ ዜግነት ምንም ያለ ሆኖ ምንም ስለማይቆጠር ይጨፈጨፋል። ህይወት እንደዚህ ነው። በሰው ሀገር ከመቶ ሺህ በላይ ያለን ዜጎች ይሰቃያሉ። የማን የኢትዮጵያ ዜጎች እኮ ናቸው። አያችሁት ምን ያህል ልዩነት እንዳለ። እዚህ ድረስ ነው አንድ ህፃን ለማውጣት ይጠራል። እዚህ ደግሞ ሊበቃ ይገባል። ስቶፕ ዘ ብሊዲንግ ስቶፕ ዘ ብለድሼድ። ስለሚደርሳቸው ነው ይድረሳቸው። የሚፈሰውን ደም ማቆም አለባችሁ። የሚፈሰውን የሚታረዱትን ሰዎች ደም ማቆም ካልቻላችሁ አበባ ብትነሰንሱ ሽቶ ብታርከፈክፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ይችሏል። በጣም ያስፈራ የነበረ ዘመንን አሳልፎናል። እናንተም ሌላውን ነገር ተዉት። ይቅር ልማቱ ካስፈለገ፣ ይቅር እድገቱ ካስፈለገ የሚታረዱትን አሮጊቶች አድኑ። የሚታረዱትን ህፃናቶች አድኑ። This is your primary responsibility። ይሄ ምን ነገር ፈልጋል። በጣም ደስ ይለኛል ለእን ደሞ ስለተናገርኩ። በጣም ደከመን ሰለቸን። ማዚህ ጨለማ ሳምንት፣ የዳርክ ሳምንት፣ ዳርክ ቀን። የወረዳ አስተዳዳሪዎች ቆማችሁ ገጀራ የምታቀብሉ እግዚአብሔር ይፈርድባችኋል። የትም አታመልጡ፣ ከሰው ብታመልጡ። ስለዚህ ይብቃን። ሌላውን ነገር ስራችሁን ተውት። ካስፈለገና ሄዳችሁ አሮጊት የሚያርዱትን ሰዎች ያዙ፣ ህፃናት የሚያርዱትን ሰዎች ያዙ። ይሄ የካሌብ ፕሪንሲፕል። በጎንደሩ ጉዳይ ላይ ሙስሊም አንድ ነው ብላችሁ ቱርክ ድረስ መግለጫ ስታወጡ የነበራችሁ፣ በቀን 5-6 ጊዜ ቪዲዮ ስትሰሩ የነበራችሁ፣ በቀን 2-3 ጊዜ ሊቭ ላይ ስትገቡ የነበራችሁ፣ ቴሌግራም ላይ ስትሰበሰቡ የነበራችሁ ኒቃቢስቶች፣ ዩቱበሮች ዛሬ ምን ነው ጸጥ አላችሁ? ማይካችሁ ተበላሻ? ካሜራችሁ አልቀርጽም አላችሁ? ወይስ የሞቱት አማራ ምድር ላይ ስላልሆነ ቀረ ተሰኛችሁ? 300 ኡመቶቻችሁ በአንድ ቀን ታርደው ሲያድሩ ምን ነው አልደነገጣችሁ ነው? ወይስ ገዳዮቹ ዘመዶቻችሁ ስለሆኑ እንዳይከፉባችሁ ነው? ሙስሊም አማራ ክልል ያለው ሙስሊም ብቻ ነው የእናንተ ወገን? ምን ነው አንድ ነን ብላችኋል ነበር እንዴ? ታዲያ አንድነታችሁን አሳዩና። ምን ነው ጸጥ አላችሁ? ኮሮና ይዛችኋል እንዴ? ድምጻችሁ ተዘግቷል? ማውራት አትችሉም? ውጡ እስኪ እናያችሁ። ባለቅኔዎቹም ባለዜማዎቹም ዛሬ ውጡና እስኪ ተቀኙ እንስማችሁ። አንድ ነን ያለ ሰው እንግዲህ አንድ ነው። በአንዱ ጨለማ በአንዱ ብርሃን የለም። አንድነት አንድነት ነው። የት ናችሁ? ውጡ፣ እንፈልጋችኋለን።